ተናስተልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ኑኑ። የፌደሪ 6ኛው የህዝብ ተወካዮች ምክር ቤትና የፌደሬሽን ምክር ቤት የመስረታና የመክፈቻ ጉባኤ ዛሬ መስከረም 24 2014 ዓ.ም ተመረጠ ከጧቱ 2 ሰዓት ተኩል ጀምሮ እንደሚካሄድ የህዝብ ተወካዮች ምክር ቤት አስታወቀ። የምክር ቤቱ የኮሙኒኬሽን ዳይሬክቶሬት በላከው መግለጫ በሁለቱ ምክር ቤቶች የመክፈቻ ጉባኤ ላይ ፕሬዝዳንት ሳለውቅ ዘውዴ ተገኝተው የመክፈቻ ንግግር ያደርጋሉ ተብሎ እንደሚጠበቅ ገልጸዋል። በ6ኛው ጠቅላላ ምርጫ በተመረጡ ታዳዲስ የህዝብ እንደራሴዎች ስራውን የሚጀምረው ምክር ቤቱ ኢትዮጵያን ለቀጣይ 5 ዓመታት የሚመራውን መንግስትም ይመሰርታል። በመስረታ ጉባኤው ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ኃላፊዎች የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ ይጠበቃል። አዲስ የሚመሰረተው መንግስት የሀገርን ሰላም ማረጋጋት፣ አሸባሪው የተነጎራሪ ኃይልን ማጥፋት፣ ዜጎችን ያማረሩ የአገልግሎት አሰጣጦችን ማስተካከል፣ የኑሮ ውድነቱን ማረጋጋት፣ የግብርናውን ዘርፍ ማዘመን፣ ለሀገር እድገት ትኩረት ሰጥቶ የሚሰሩ ተቋማትን መገንባትና ሌሎችም አበይት ተግባራት ሊያተኩር እንደሚገባ ዜጎች በተደጋጋሚ እየጠየቁ ይገኛሉ። የአማራ ሚዲያ ኮርፖሬሽንም የመንግስት ምስረታ ሂደቱን ለአድማጭ ተመልካቾች በቴሌቪዥን በሁሉም የራዲዮ ጣቢያዎች በፌስቡክ በዩቲዩብ እና በድረገጽ በቀጥታ ያስተላልፋል። አዲሱ የመንግስት አደረጃጀት ሽብርተኛው የተነጎራሪ ኃይልን የከፈተብንን ጦርነት በመቀልበስ የህዝቡን የልማትና መልካም አስተዳደር ጥያቄዎችን ለመመለስ በቁርጠኝነት እንደሚሰራ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። እንደ ክልል የተያዙ ግቦች እንዲሳኩ የህዝቡ ሁለገብ ድጋፍ ተጠናክሮ እንዲቀጥልም ጥሪ አቀርበዋል። ስማቸው ሸቴ። አሸባሪው የተነጎራሪ ኃይል የአማራን ህዝብ አንገት በማስደፋት ኢትዮጵያን ለመበታተን ወረራና ጥቃት እየፈጸመ ባለበት በአንጻሩ መላ ኢትዮጵያውያን የሽብር ቡድኑን የቅዠት ጉዞ ለማክሰም ሆ ብለው በተነሱበት በዚህ ፈታኝ ወቅት የአዲስ መንግስት ምስረታ እየተከናወነ ነው። የአማራ ክልል መንግስት ባለፈው ሐሙስ አዲሱን ርዕሰ መስተዳድር ጨምሮ ያስፈጻሚ አካላትን መዋቅር አደራጅቷል። በርዕሰ መስተዳድርነት የተሰየሙት ዶክተር ይልቃል ከፋለ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ እንዳሉት አዲሱ የመንግስት መዋቅር ውስብስቡን የአማራ ህዝብንና የኢትዮጵያን ችግር ለመፍታት በቁርጠኝነት የተሰለፈ ነው። እነዚህ መሪዎች ራሳቸውን መስዋዕት ለማድረግ የተዘጋጁ ናቸው። ህዝባችን ከመከራ እናወጣለን ብለው የተዘጋጁ ናቸው። ህዝባችን የሰላም አየር መተንፈስ አለበት ብለው የተዘጋጁ ናቸው። በመሆኑ ኃላፊነታቸውን ይወጣሉ የሚል ሙሉ እምነት አለ። እኛ ግቡን እንድናሳካ ከተፈለገ መላ ህዝባችን በየደረጃው ካለው አመራር ጎን በመሰለፍ የሚፈልግበትን አስተዋጽኦ ያለምንም መጠራጠር ያለምንም እሉንታ አመራሩ መደገፍ ይገባዋል ማለት ነው። አሸባሪው የተነጎራሪ ኃይል በአማራ ህዝብ ላይ ያደረሰ ያለውን ሁለገብ ጥቃትና ጥፋት አዲሱ የመንግስት መዋቅር ተረድቶታል ያሉት ርዕሰ መስተዳድሩም ቀዳሚ ቁልፍ ተግባሩም የሽብር ቡድኑን መመከትና ማጥፋት ነው ብለዋል። ህዝባችን እየተገደለ ነው፣ እየተፈናቀለ ነው፣ መደበኛ ስራ ተቋርጧል። ከዚያ በላይ ከዛሬ ቀደም ህዝባችን እና መንግስታችን የገነባው መሰረተ ልማት እየወደመ ይገኛል። ይሄ አሁን ለመጣው አመራር በአጠቃላይ ለአማራ ህዝብ የግርሳት። ስለዚህ ይሄ አመራር ይሄን ውስብስብ ችግር የተረዳ በመሆኑ የመጀመሪያው ቁልፍ ተግባራችን ነው ብለን በካቢኔ ደረጃ ተነጋግረን ያስቀመጥነው የሰላምና ደህንነት ጉዳይን ማረጋገጥ ነው። በሌላ አነጋገር የአማራ ክልል የተወረሩ አካባቢዎች እና ወገኖቻችን ከጠላት ነጻ ማድረግ ከህሉና ዘመቻው ጎን ለጎን የኢኮኖሚ አሻጥር በመፍጠር የዋጋ ንረት እንዲከሰት እያደረጉ ያሉ ነጋዴዎችን መቆጣጠር ጊዜ የማይሰጠው ተግባር መሆኑን ያነሱት ርዕሰ መስተዳድሩም ይህን ፈታኝ ወቅት በትብብር ማለፍን የተገነዘቡ የንግዱ ማህበረሰብ አጋዥ እንዲሆኑም ጥሪ አቅርበዋል። ሰላሙ ሲመጣ፣ መረጋጋቱ ሲመጣ ሀብቱ ይመጣል፣ ንግዶ ማትረፍ ይመጣል፣ ሀብት ማካበት ይቻላል። የዛን ጊዜ ችግር የለውም እና ይሄን በሆነበት ዘመን ለንግዱ ማህበረሰብ ማስተላለፉ መልእክት መጀመሪያ እርስ በርስ በመነጋገር ይሄን መቆጣጠር፣ ጓደኞቻቸውን መምከር እና አስፈላጊ ከሆነ ደግሞ ከህግ አካል ጋር በመተባበር
እነዚያ ሰዎች ህጋዊ እርምጃ እንዲወሰድባቸው ማድረግ በጣም ተገቢ ነው ብያምናለሁ። ስለዚህ ይሄን አቅጣጫ ይዘን እስከታች የአስፈጻሚው አካል ክትትልና ድጋፍ ያደርጋል ብያምናለሁ። በህዝቡ ዘንድ በተደጋጋሚ የሚነሱ የመንግስት ተቋማት ያገልግሎት አስተታች ችግሮች እንዲፈቱም አዲሱ የመንግስት መዋቅር በጥናት ላይ የተመሰረተ መፍትሄ ያስቀምጣል። ከመሪዎች ባለፈ የመንግስት ሰራተኞች የህዝብ አገልጋይነት ስሜታቸውን ማሳደግ አለባቸው ብለዋል ርዕሰ መስተዳድሩ። አሸባሪው ትህነግ የከፈተብንን ጦርነት በአጭር ጊዜ በመቀልበስ ወደ መደበኛ የልማት ስራችን ለመመለስ ሁለገብ ህዝባዊ ድጋፍ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። አማራ ህዝብ የሚሸነፍ የሚበታተንና የሚከፋፈል ሳይሆን ጠላት በመጣበት ጊዜ ልቀፈው እንደተነካንም ሆ ብሎ ባንድነት እንደሚወጣ በትክክል ያሳያል። ነገር ግን ጠላት አሁንም ቢሆን ከክልላችን ስላልወጣ ይሄ የተጀመረው ጅምር ነጋዴ ሳይባል አርሶ አደር ሳይባል ተፎካካሪ ፓርቲ ሳይባል ሲቪክ ድርጅት ሳይባል ዲያስፖራ ሳይባል የመንግስት ሰራተኛ ሳይባል እንደ አማራ ህዝብ አንድ ሆኖ ትግሉን አጠናክሮ እንዲቀጥል ድሉን ስለሚያፋጥን በዚህ መንፈስ እንድትንቀሳቀሱ ጥሪዬን አስተላልፋለሁ። የክልል መንግስታትና በውጭ የሚኖሩ ኢትዮጵያውያን ለህልውና ዘመቻው ያደረጉት ያለው ድጋፍ ከፍተኛ መሆኑን የገለጹት ርዕሰ መስተዳድሩ የሽብር ቡድኑ እስኪደመሰስ ድረስ ድጋፋቸው ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የመንግስት መስረታ ስነ ስርዓትን ለመታደም አዲስ አበባ ገቡ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዛሬ በሚካሄደው የመንግስት መስረታ ስነ ስርዓት ላይ ለመታደም አዲስ አበባ ገብተዋል። ዶክተር ወርቅነህ ገበየሁ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበል አድርገውላቸዋል። ኢትዮጵያ ዜና አገልግሎት እንደዘገበው ዶክተር ወርቅነህ ገበየሁ ከህዳር 2012 ዓ.ም ተመረጀ ጀምሮ የኢጋድ ዋና ጻፊ ሆነው በማገልገል ላይ ናቸው። በ6ኛው ጠቅላላ ምርጫ ያሸነፈው ብልጽግና ፓርቲ መንግስት መስረታ ላይ ለመታደም የተለያዩ እንግዶች ወደ ኢትዮጵያ ገብተዋል። አዲስ የሚመሰረተው መንግስት አሸባሪውንና ወራሪውን የትነግ ኃይል በአጭር ጊዜ በመደምሰስ የተረጋጋ ሀገር እንዲፈጠር መስራት አለበት ሲሉ ሐሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የጎንደር ከተማ ነዋሪዎች ተናገሩ። እየተባባሰ የመጣውን የኑሮ ውድነት ማስተካከልና ለወጣቶች የሥራ ዕድል መፍጠር ላይ በትኩረት እንዲሰራም ነዋሪዎቹ ጠይቀዋል። ፍጹም ያለ ብርሃን ገብሩ ተጨማሪ አለው። ሰኔ 14 ቀን 2013 ዓ.ም ተመረጠ ከተካሄደ በኋላ መንግስት መመስረት የሚችለው ተወዳዳሪ ፓርቲ በምርጫ ቦርድ ተለይቷል። በውጤቱ መሰረትም የፊታችን መስከረም 24 2014 ዓ.ም ተመረጠ የፌደራል መንግስቱን ለመመስረት ቀነ ቀጠሮ ተይዟል። ሐሳባቸውን ለአማራ ሚዲያ ኮርፖሬሽን ከሰጡ የጎንደር ከተማ ነዋሪዎች መካከል አቶ ጋሻው አስራደና ወይዘሮ ናኑ ይግዛው ተመራጩ መንግስት የተጀመረውን የህልውና ዘመቻ ባጭሩ እንዲቋጭና ሰላምና መረጋጋት እንዲሰፍን መንግስት በትኩረት እንዲሰራ ጠይቀዋል። የሰላሙ ጉዳይ ዋናው እና አንገብጋቢው ጉዳይ ነው። መንግስት ብቻ አይደለም ህዝቡም ራሱ ይሄንን አሸባሪ ቡድንን ማጥፋት የግድ ይጠየቀናል። እስካላጠፋን ድረስ ኢትዮጵያ በሰላም ተረጋግታ ትኖራለች ማለት አይቻልም። ጦርነቱ ባጭር እንዲፈታ ማድረግ አለበት። ምክንያቱም እየሞተ ነው ህብረተሰቡ፣ ወጣቱም እየሞተ ነው። ባልታወቀውም በገጠርም ያሉት በብዙ ምንም ሳይታሰብ ምንም በማያውቁት ጉዳይ እየሞቱ ነው። የሚመሰረተው መንግስት የህግ የበላይነት እንዲጠበቅ የጸጥታ ኃይሉን በማጠናከር በየአካባቢው የሚታዩ ህገወጥ ድርጊቶች እንዲቀረፉ በትኩረት መስራት እንደሚገባውና በአሸባሪው ኃይል ከቤት ንብረታቸው ለተፈናቀሉ ዜጎች ተገቢውን ድጋፍ እንዲያደርግ አስር አለቃ ጸና ጥሩነህና አቶ የሱፍ ሀሰን ተናግረዋል። አገር ሰላም እንዲሆን ትክክለኛ የጸጥታ አካል መገንባት አለበት ማለት ነው። የጸጥታ አካል ከላይ እስከታች ከአመራር እስከ ተመሪው ድረስ በመጀመሪያ መዘርጋት አለበት። ከዛ ሲቀጥል ደግሞ በየክልሎች ያሉ አመራሮች የራሳቸውን ኃላፊነት መወጣት የሚችሉ መሆን አለባቸው ማለት ነው። ህጻናት ይገደላል፣ ይታፈናሉ። 600 ሺህ ብር 400 ሺህ ብር ይጠየቃል አንድ ግለሰብ። ያ ያለምን አይቀርም። መጠለያ አጥቶ የሚሰቃየውን ህዝብ ያንን ወደ ቦታው ለመመለስ እነዛን ቦታዎች አስለቅቆ ያንን ህዝብ በቦታው መመለስ ትልቅ ትኩረት አድርገው ቢሰሩ። ዜጎች በአስቸጋሪ የኑሮ ውድነት እየተፈተኑ መሆኑን ያነሱት ነዋሪዎቹም መንግስት ኢኮኖሚው ላይ ትኩረት አድርጎ የገበያ መረጋጋት ላይ እንዲሰራ ማሳስበዋል። የኑሮ ውድነቱ በጣም በከፋ ሁኔታ ነው። ስግብግብ ነጋዴዎች አሉ፣
የሚደበቅ ነገር ጉዳይ አለ። ስለዚህ ኢኮኖሚውን በተቻለ መጠን ማረጋጋት አሁን የተባለው ነገር ወደ ተግባር መገባት አለበት። ምርት አለ። አሁን ጤፍ 4500 ብር ሊገባ የሚችልበት ሁኔታ አልነበረም። እየተደበቀ ስለሆነ ነው። ይሄም እንግዲህ ካሸባሪው ቡድን ጋር የተያዘ ስለሆነ ነው። በነጋዴው ህብረተሰብ ጎቶ መንግስት ገበያውን እንዲያረጋጋ ማድረግ አለበት። አንዱ ጦርነት እኮ ኑሮ ውድነት ነው። ኑሮ ውድነት በምን መጣ? እያንዳንዱ ሴክተር ላይ አለ የጁንታ አባል። ንግዱ ላይ አለ፣ አስመጭና ላኪው ላይ አለ፣ ትላልቅ ካምፓኒዎች ጁንታ ላይ አለበት። ያንን ማስተካከል እኮ ነው። ከጊዜ ጊዜ እየጨመረ የመጣውን የወጣቶች የስራ እድል ችግር ለመቅረፍ አዲሱ ተመራጭ መንግስት ከምንጊዜውም የበለጠ ትኩረት መስጠት እንደሚገባውም ነዋሪዎች ተናግረዋል። በጣም ትኩረት መስጠት ያለበት በስራ ፈላጊው ላይ ነው። የስራ እድል ፈጠራው ላይ በጣም ትኩረት መስጠት ይኖርበታል የሚል ግምት አለኝ። ወጣቷም በየቤቱ በጣም ብዙ በርካታ ወጣቶች ተመርቀዋሉ። ስለዚህ መንግስት እነሱን በያሉበት እየፈለገ እያወጣ ወደ ስራ እንዲያደራጃቸው አደራጅቶ ያው ለራሳቸው ፈጥረው ህብረተሰቡንም ራሳቸው እንዲጠቅሙ ማድረግ አለበት። መንግስት በሚወስዳቸው የተለያዩ እርምጃዎች ላይ ህዝቡም በራሱ ተባባሪ ሆኖ መገኘት እንዳለበት ነዋሪዎች ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብራን ገብሩ ከጎንደር። ምርትና ምርታማነትን በማሳደግ የህልውና ዘመቻውን ውጤታማ ለማድረግ የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉ የምንጃር ሸንኮራ ወረዳ አርሶ አደሮች ተናገሩ። ለዘማች አርሶ አደር ቤተሰቦች የሚደረገው ድጋፍ ቀጣይነት እንዲኖረው የሰሜን ሸዋ ዞን ግብርና መምሪያ ገልጿል። በምንጃር ሸንኮራ ወረዳ የክልልና የዞን አመራሮች በተገኙበት የመስክ ጉብኝት ተካሂደዋል። ገንዘብ ታደሰ ተጨማሪ አላት። ወረዳ ከሰሜን ሸዋ ዞን ከሚገኙ ትርፍ አምራች ከሚባሉ ወረዳዎች መካከል ነው። እንግዲህ በዘንድሮ አመት በ2013-14 የምርት ዘመን ማለት ነው ከ42000 በላይ ሄክታር በተለያዩ ሰብሎች እየተሸፈነ ነው። ከዚህም ውስጥ ደግሞ 5000 በላይ የሚሆኑትን በጤፍና በስንዴ ክላስተር ነው እየሸፈኑት። ዘንድሮ እንግዲህ ካለው የተለያዩ ግብአቶችን በመጠቀም ከፍተኛ የሆነ ምርት እንደሚጠብቁ አርሶ አደሮቹ ነግረውናል። ካሁን በፊት እስከ 16 ኩንታል ነበር አራት ማድ የምናገኘው ውጤት። ዘንድሮ ግን እስከ 18 እናገኛለን ብለን እቅድ ይዘናል። አገር ከሌለ ሰው መኖር ስለማይችል ለሁልናው ዘመቻው በትክክለኛ ማንም ሰው ቅሬታ የለበትም። ካመረት ነው ማለት ነው ከልጆቻችን የሚተርፈውን በትክክለኛ እንረዳለን የሚል እቅድ ይዘናል። የዘማች ቤተሰቦችን ያው ዘርም ተዘርቶላቸዋል፣ አረምም አርመናል። 100% በሙሉ ጨርሰናል። አሁን ዝግጁነታችን ቅድሚያ ሰብላቸውን ካነሳን ከባሰ እንዘምታለን የሚል ነው አርሶ አደሩ እያለ ያለው። አሁንም ለአጨዳ ከሳምንት ጀምሮ ወደ አጨዳ እንገባለን። ቅድሚያ የነሱን ነው የምናሄደው ማለት ነው። የምንጃር ሸንኮራ ወረዳ ግብርና ጽህፈት ቤት የሰብል ልማት ቡድን መሪ የሆኑት አቶ በቀለ ወንደሰን በዘንድሮ አመት ከህልውና ዘመቻው ጎን ለጎን የግብርና ስራውን ውጤታማ ለማድረግ የተለያዩ ስራዎችን ሰርተናል፣ በዚህም ደግሞ ሰብሉን በአግባቡ በመሰብሰብ የሀገሪቷን ማህበረሰብ በልቶ እንዲያድር ወይም ደግሞ ገበያውን ለማረጋጋት የተለያዩ ምርቶችን ወደ ገበያ እንደሚያቀርቡ ነግረውናል። ያው ከህልውና ዘመቻው በስተጀርባ ነገ ጠዋት ህራብ ነው የሚገጥመን። ስለዚህ እንደኛ ወረዳ ያው የተሻለ የሰላም እንትን ያለበት ወረዳ ነው፣ ትርፍ አምራች ወረዳ ምንን። ስለዚህ እነኚህ ዘር ያልዘሩ አካባቢዎች ለምሳሌ ሰሜኑ ክፍሎች እስከ 40% ብቻ መሬታቸው በሰብል የተሸፈኑ ቦታዎች አሉ። ከዘመቻ በኋላ ችግር ነው የሚገጥመን። ስለዚህ ይህንን ሰብስቲቱት የምናደርግበት ስልት ነድፈን የግብርና ባለሙያዎች ድጋፍና ክትትል እንዲያደርጉ በየቀኑ እየሄድን እንደግፋለን። ያው የተሻለ ምርት እናመርታለን ማለትም ከኛ ወረዳ ከአርሶ አደሮችን የምግብ እንትን ፍጆታ ባሻገር ለገበያ እናተርፋለን። በዞኑ ለሚገኙ የዘማች አርሶ አደር ቤተሰቦች ሰብል አስፈላጊው የግብርና ስራ የተሰራ መሆኑን የገለጹት የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ የሀገሪቷ ኢኮኖሚ የጀርባ አጥንት የሆነውን ግብርና በመደገፍ ከህልውና ዘመቻው ጎን መሆናችንን ማሳየት ይጠበቅብናል ብለዋል። ያለንበት ወቅት በህልውና ዘመቻ ውስጥ በመሆኑ ሁሉም በተሰማራበት ለራሱ ወታደር መሆን ስላለበት በተለይ የግብርና አመራሮችና ባለሙያዎች ያላሰለሰ ጥረት በማድረግ ካለን ኃላፊነት በላይ አስበን እና አቅደን በመስራት የቀጣዩን የኢኮኖሚ ስጋት ለመቀነስ በመረባረብ ሙያዊ ግዴታችንን እንድንወጣ አደራ ማለት እፈልጋለሁ። የግብርናውን ዘርፍ ውጤታማ ለማድረግ ሁሉም አርሶ አደር በሚችለው መልኩ የህልውና ዘመቻውን ሊደግፍ ይገባል ያሉን ደግሞ የአማራ ክልል የቀድሞ የግብርና ቢሮ ኃላፊ ዶክተር መለሰ መኮንን ናቸው። አርሶ ዘርቶ አምርቶ ለራስም ለሌላም ለመሆን ሀገር ሰላም መሆን መቻል አለበት። በአሁኑ ሰዓት ሰሜን ወሎን
ዋግምራን የተወሰነ አካባቢ ደቡብ ጎንደር ሰሜን ጎንደርን ማየት እንችላለን። በእነዚህ አካባቢዎች አንዳንዶቹ ጭራሽ ያልዘሩበትም ሁኔታ ነው ያለው። ምግብ ወሳኝ ነው። ምርት ወሳኝ ነው። ስለዚህ የግብርና ስራችንን ልማታችንን ሳንተው ጎን ለጎን ሲፈለግ አራሽ ሲፈለግ ቀዳሽ ሲፈለግ ተኳሽ ሆነን ክልላችንንም ሀገራችንንም ከሚመጣብን መጥፎ ነገር ሁሉ እየታደግን ማስቀጠልና ሀገራችን ለትውልድ ማስረከብ መቻል አለብን። በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በተዘጋጀው ያርሶ አደር የመስክ በዓል በክላስተር የለሙ ሰብሎችንና ጥምር ደን የክልል የዞን የወረዳ አመራሮች በተገኙበት ጉብኝት ተደርጓል። በሙያችን ሀገራችን ኢትዮጵያ ከገባችበት ችግር እንድትወጣ የራሳችንን ድርሻ ልንወጣ ይገባል ሲሉ የአማራ ሐኪም ማህበር አባላት ተናገሩ። የአማራ ሐኪሞች ማህበር አባላት ከጤና ቢሮና ከሌሎች ሀገር አካላት ጋር በመሆን በወቅታዊ ሀገራዊ ጉዳዮች ሊያበረክቱ ስለሚገባቸው ሙያዊ ተግባር መክረዋል። የዝባለም ጌታነህ ተጨማሪ አላት። አሸባሪው የትህነግ ወራሪ ኃይል በአማራና በአፋር ክልሎች ላይ ወረራ አካሂዷል። በወረራውም በተለየ ሁኔታ የአማራ ህዝብ አንገቱን እንዲደፋ በርካታ ተቋማትን አውድሟል። መዝረፍ የቻለውንም ዘርፏል። የሰው ህይወት ቀጥፏል። በተለይም የጤና ተቋማትን በመዝረፍ ህብረተሰቡ የህክምና አገልግሎት እንዳያገኝ አድርጓል። ሲስተር በላይነሽ ባዬ በባህር ዳር ከተማ በሚገኘው የፈለገ ህይወት ስፔሻላይዝድ ሆስፒታል የህክምና ባለሙያ ናት። አሸባሪ ቡድኑ በማይካድራ በርካታ ንጹሐንን ሲጨፈጭፍ በቦታው በመገኘት በሙያዋ ህክምና የሚያስፈልጋቸውን ሰዎች አገልግላለች። እኛ የደረስነው በበነጋው ነው። በቻን ነው መጠን በጫካም በአካባቢውም እየዞርን በአምቡላንስ ለማንሳትም ወደ ህክምና ለማድረስም ሞክረናል። የተወሰኑትን አትርፈናል። እዛ አካባቢ ያገኘናቸውን ግን እዛው ላይ ፈርስት ኤድ መስጠት የተቻለውን እዛው ላይ ፈርስት ኤድ ሰጠናል። ከዛ ውጭ ግን እዛ ላይ መስጠት የማይቻለውንና ከፍተኛ ህክምና የሚያስፈልጋቸውን ወደ አብራጅራ ሆስፒታል እንዲሁ ወደ ጎንደር ሆስፒታል፣ ወደ ባሕርዳር ሆስፒታል ሪፈር በማለት ብዙ ህይወቶችን ታድገናል። የጤና ባለሙያዎች አሁን ላይ በርካታ አስተዳደራዊም ሆነ ሌሎች ችግሮች ሊኖሩባቸው ይችላሉ የምትለው ሲስተር በላይነሽ ሀገራችን አሁን ከገባችበት ችግር ለመውጣት ግን የጤና ባለሙያዎችን እገዛ የምትፈልግ በመሆኑ በሙያችን ልናገለግል ይገባል ስትል አጽንኦት ሰጥታለች። ሁላችንም ማለት ነው ኃላፊነት አለብን። በዚህ ሰዓት እንግዲህ ሀገራችን እንወዳታለን ወይም ደግሞ ህዝባችን እንወዳለን ሙያችን እንወዳለን ካልን የምንፈተንበት ሰዓት ነው። ማንም ሰው ማለት ነው ለሀገሩ ትንሽም ብትሆን ጠብታ የሚወረወርበት ሰዓት ነው። ከዚህ በኋላ አንቺ ታይም አልፎ ሰላም ከሆነ በዚህ ሰዓት ምንም አይነት አስተዋጽኦ ሳይኖርሽ ሀገሬ እኔ በጣም ነው የምወደው ብለሽ ብታወሪ ይሄ ውሸት ነው የሚሆነው ማለት ነው። የጤና ባለሙያዎች በጣም ብዙ ችግሮች አሉብን። በጣም ብዙ ችግሮች ማለት ነው። አስተዳደራዊ ሆነ ብዙ በጣም ብዙ ችግሮች አሉ። ነገር ግን እነዚህ ነገሮች ካየን ወደ ኋላ ሊመልሱን ይችላሉ። ይህን ነገር አንቺን ለማድረግ ለመስራት ወደ ኋላ ሊጎትቱሽ ይችላሉ። ነገር ግን አሁን ይህን ነገር ምናይበት ታይም ስላልሆነ ህዝባችን የምናስቀድምበት ነውና እንግዲህ ማንም የጤና ባለሙያ ምንም አይነት ምክንያት አያስፈልገውም። የአማራ ሐኪሞች ማህበር ከአማራ ክልል ጤና ቢሮና አጋር አካላት ጋር በመተባበር የጤና ባለሙያዎች ሚና ለሀገር ህልውና በሚል ሀሳብ ከጤና ባለሙያዎችና ከጤና ሴክተር ኃላፊዎች ጋር ውይይት አካሂዷል። ዶክተር ወንደሰን አሰፋም የደጀለ ኢትዮጵያ አስተባባሪ ናቸው። ደጀለ ኢትዮጵያ የተሰኘው ማህበር ከአማራ የጤና ማህበራት ጋር በመሆንና ሐኪሞችን በማቀናጀት ለህልውና ዘመቻው ድጋፍ እንዲሰጡ እያደረገ እንደሚገኝ ገልጸዋል። ከአማራ የጤና ማህበራት ጋር በመቀናጀት ወደ 300 የሚሆኑ ሐኪሞችን አቀናጅቶ ጎንደር ላይ፣ ባህር ዳር ላይ፣ ደብረ ብርሃን፣ ደሴ እና አዲስ አበባ ላይ ተጨማሪ አቅም ለመፍጠር ተጨማሪ ካፓሲቲ ለመፍጠር እና ለማገዝ የጤና ባለሙያው በራሱ አቅም ይህን ነገር ማገዝ እንዲችል የሚያስችል ስራ እየሰራን ነው። አባላቱ ከፊት በመሆን በዚህ የህልውና ዘመቻ የበኩላቸውን አስተዋጽኦ እንዲያበረክቱ በማድረግ በኩል ስራዎችን እየሰሩ መሆናቸውን የተናገሩት ደግሞ የአማራ ሐኪሞች ማህበር ፕሬዚደንት ዶክተር አብራራው ታደሰ ናቸው። አባሎቻችን ፍሮንት ላይ እንዲሆኑ፣ ፊት ለፊት እንዲሆኑ በየተቋሞቻቸው ከተቋሙም አልፈው ወደ ግንባር በመሄድ አገልግሎት እንዲሰጡ ማድረግ ነው። በዚህም በጣም ብዙ ጊዜ ነው የላክ ነው። አሁን ሰሞኑን ብቻ ከቢሮ ጋር ሆነ
ነው እየሰራን ያለ ነው። አሁን ሰሞኑን ብቻ 30 ሐኪሞችን ልከናል ወደ ግንባር። አሁን ላይ በክልሉ በርካታ የጤና ተቋማት ወድመዋል፣ ተዘርፈዋል። የጤና ባለሙያዎችም ሙያቸውን በመጠቀም ከዚህ ችግር ለመውጣት ከፍተኛ አስተዋጽኦ ማድረግ አለባቸው ያሉት በባህር ዳር ዩኒቨርሲቲ የህብረተሰብ ጤና ትምህርት ቤት ተመራማሪና መምህር ፕሮፌሰር ፈንቲያን ባው ናቸው። ባለሙያዎች እውቀታቸውን ተጠቅመው ሊሰጧቸው የሚችሉት ሰርቪስ በጣም ብዙ ነው። ለምሳሌ አንድን የስኳር ህመምተኛ መድኃኒት መስጠት ባይችል አመጋገብ ላይ፣ አክቲቪቲ ላይ፣ ኤክሰርሳይዝ ላይ ድጋፍ ሊሰጡ ይችላል። እናቶችን ድጋፍ ሊሰጡ ይችላሉ። ተቅማጥን ሊያክሙ ይችላሉ። አሁን ባለው ሁኔታ ራሱ ማለት ነው። በጣም በርካታ ስራዎች በባለሙያዎች ሊሰሩ ይችላሉ። እነዚህ አይነት ስራዎች እየተሰሩ እግረ መንገድ ደግሞ የማሟላት እቃዎችን የማሟላት ብዙ ቃል የሚገቡ ሰዎች አሉ። ሌላውም ህብረተሰቡ ማሟላት አለበት። ሁላችንም መረባረብ አለብን። አሁን ላይ ወደ ግንባር መሄድ የሚችሉ በጎ ፈቃደኛ ሐኪሞችን እየመዘገበ መሆኑንና ከጤና ቢሮ ጋር በመሆን በሚያስፈልጉ ቦታዎች ሁሉ ለመገኘት እየሰራ መሆኑንም የአማራ ሐኪሞች ማህበር ገልጿል። በስድስተኛው ጠቅላላ ምርጫ ያሸነፈው ብልጽግና ፓርቲ መንግስት መስራታ ላይ ለመታደም የተለያዩ እንግዶች ወደ ኢትዮጵያ በመግባት ላይ ናቸው። የአልጄሪያ የውጭ ጉዳይ ሚኒስትር ራማንታ ላማምራ ኢትዮጵያ በዛሬው ዕለት በይፋ በምትመሰርተው አዲስ መንግስት በክብር እንግድነት ለመታደም አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሩ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴንና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የናይጄሪያ የቀድሞ ፕሬዝዳንት ኦሊሴንጎ ባሳንጆ በኢትዮጵያ አዲስ መንግስት መስረታ ስነ ስርዓት ላይ መታደም አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢኖቬሽን እና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በተመሳሳይ የወቅቱ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ ኢትዮጵያ በምትመሰረተው አዲስ መንግስት ላይ ለመታደም አዲስ አበባ ገብተዋል። በሰሜን ወሎ ዞን መቄት ወረዳ የትምህርት ተቋማት በአሸባሪው የትህነግ ወራሪ ኃይል በመውደማቸው ትምህርት ለማስጀመር መቸገሩን የወረዳው ትምህርት ጽህፈት ቤት አስታወቀ። በወረዳው የትምህርት ተቋማቱን መልሶ ለማደራጀትና ትምህርት ለማስጀመር የሚመለከተው ሁሉም የሚችለው ድጋፍ ሊያደርግ እንደሚገባም ጽህፈት ቤቱ ጥሪ አቅርበዋል። ጌታቸው ገደፋው። መስከረም ወር ለተማሪዎች በጉጉት የሚጠበቅ ልዩ ወር ነው። ለወራት የተራራቁና የተነፋፈቁ ተማሪዎች የሚገናኙበት፣ ወደ ትምህርት ገበታ የሚመለሱበት አዲስ ዓመት፣ በአዲስ ክፍል ትምህርት የሚጀምሩበት ተናፋቂ ወር። የሰሜን ወሎ ዞን መቄት ወረዳ ተማሪዎች ግን መስከረም ላይ ለመገናኘት ቀጠሮ ይዘው ቢለያዩም በቀጠሯቸው ግን አልተገናኙም። አንዳች ክፉ ችግር ገጥሟቸዋል። በአሸባሪው የትህነግ ወራሪ ኃይል ትምህርት ቤቶቻቸው ወድመዋል። ወደ ትምህርት ገበታቸው የመመለስ ተስፋቸው ጨልሟል። ስጋትም ገብቷቸዋል። ተማሪ ሃይማኖት አባቡ በፍላቂት ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ነው። ትምህርት ቤቱ በአሸባሪ ቡድኑ ሙሉ በሙሉ በመውደሙ የትምህርቱ ጉዳይ አሳስቦታል። የተለያዩ ለመማሪያ የሚያገለግሉ ማቴሪያሎች ተወስደዋልም። እነዚህ ባዮሎጂ ላብራቶሪ ላይ ብዙ ማቴሪያል ነበር። እነዛ አሁን እነሱ እንግዲህ ወስደውታል። ይህንን ትምህርት ቤቱ በስራውን አሁን በወቅቱ ለመጀመር አልሞከረም። ምክንያቱም የተለያዩ እንትኖች ማቴሪያል ስለወደሙበት ትምህርቱን ለመጀመር አልቻለም። በሌሎች ትምህርት ቤቶች ወረዳ አሁን ምዝገባ መጨረሻ ላይ ነው የሚገኙት። እኛ ግን ያው ትምህርት ቤቱ ያው ምዝገባም አልጀመረም። ይሄ ደግሞ ለተማሪ ተጽዕኖ ያሳድራል። ተጽዕኖውን ብናይ ለምሳሌ ከተማሪዎች ጋር እኩል አለመሆን፣ ምክንያቱም ለምሳሌ እኛ አሁን 12ኛ ክፍል ተማሪ ነን። ቀጣይ ዓመት ኢንትራንስ ስለምንፈተን ይህንን ደግሞ ለመሆን በቂ የሆነ ዝግጅት ቀድሞ ያስፈልገን ነበር። ነገር ግን አሁን ትምህርት ቤቱም እንግዲህ ይሄ አለመጀመሩ ለተማሪው በከፍተኛ የሆነ የሳይኮሎጂም ሆነ የማህበራዊ ጉድለት እንደሚያስከትል ነው። ተማሪ ደስታው ማስተዋልና ተማሪ አቤል አማረ በመቄት ወረዳ ገረገራ የመጀመሪያ ደረጃ ትምህርት ቤት ተማሪዎች ናቸው። ትምህርት ቤታቸው በአሸባሪ ቡድኑ በመውደሙ በትምህርታቸው ጉዳይ ስጋት ገብቷቸዋል። አሸባሪው የትህነግ ኃይል ባደረሰው ጉዳት ሁሉም ትምህርት ይጀመራል የሚል ሀሳብ የለውም። ምክንያቱም የተለያዩ ማቴሪያሎች ወድመዋል። በሌላ ቦታ ትምህርት ተጀምሮ ሳለ ያው በእኛ አካባቢ
ምንም ነገር የተጀመረ ነገር የለም። ወንበሮችም ተቃጥሏል። በቃ ሁሉም ነገር ወድሟል ማቴሪያሉ ማለት ነው። አሁንኛ ተስፋ እየቆረጥን ያለነው ምክንያቱም ትምህርት ቤታችን መጻፉም ወድሟል፣ ላብራቶሪውም ወድሟል። የወደሙ የትምህርት ቤት ንብረቶች ተሟልተው ወደ ትምህርት ገበታቸው እንዲመለሱ የሚመለከተው አካል ሊደርስልን ይገባል ሲሉ ይጠይቃሉ። ትምህርት መጀመሪያ የምንችልበት ሁኔታ ላይ ስላልሆን ያው የሚመለከተው አካል ማቴሪያሉን ቢያሟላልና በጊዜ ትምህርታችን ብንጀምር የሚል አሰባል። አሁን የሚመለከተው የትምህርት ሚኒስቴር አባል ሚኒስቴር ማለት ለኛ መጻፍ አምጥቶ ላብራቶሪዎቹን እቃዎች ሁሉንም ሰሌዳዎችን መጻፎቹንም አምጥቶ ለኛ እንዲደርስልን እንፈልጋለን። የተማሪዎችን ጥያቄ ይዘን ወደ መቄት ወረዳ ትምህርት ጽፈት ቤት አመራን። የጽፈት ቤቱ ምክትል ኃላፊ አቶ ወንዶሰን ማንደፍሮ የተማሪዎችን ጥያቄ ደገሙልን። ይመለከተኛል የሚል ሁሉ እነዚህን ተማሪዎች ወደ ትምህርት ገበታቸው ለመመለስ እጁን እንዲዘረጋ ይጠይቃሉ። የቅድመ ዝግጅት ስራ ለመስራት እጅግ በቃ የሚያስቸግር ሁኔታ እንዳለ ነው እንትን የምንለው የምንገልጸው። ጦርነት ባልተካሄደበት አካባቢ የመጽሐፍ አቅርቦት እንዲመጣልን እንትን እንላለን። አጋር ክልሎች፣ አጋር ዞኖች ከነሱ በህትመት ማይደርስ ከሆነ እሱን እንዲመጣልን እንፈልጋለን። ዩኒቨርሲቲዎች ደግሞ የተለያየ በተለይ የወንበርና የሰሌዳ እንትን ካለ ከዩኒቨርሲቲዎች ጋር እየተነጋገሩ ግብዓቱን የሚሟላበት ሁኔታ ካለ ያው ተማሪው ጉዳት ካልደረሰበት በስተቀር ያለው ውጭ ሌላዎቹን ማስገባት የምንችልበት ሁኔታ ይፈጠራል። በመቄት ወረዳ 85 ትምህርት ቤቶች የሚገኙ ሲሆን 58ቱ ትምህርት ቤቶች በአሸባሪው የትነግ ወራሪ ኃይል የወደሙ ናቸው። ከእነዚህ ውስጥ 18 ትምህርት ቤቶች በአሁኑ ሰዓት ነጻ የወጡ መሆናቸውን ከጽህፈት ቤቱ ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ከገረገራ። በትህነግ ወራሪ ኃይል ከቤት ንብረታቸው ለተፈናቀሉ የዋግምራ ብሔረሰብ አስተዳደር ወገኖች ሁሉም የተቻለው ድጋፍ ሊያደርግላቸው እንደሚገባ የዋግምራ ልማት ማህበር ዋልማ ጥሪ ያቀረበ። ተፈናቃዮች መልሶ ለማቋቋም አስፈላጊውን ድጋፍ እንደሚያደርግም ማህበሩ አስታውቋል። እያየው ተስፋውን ተጨማሪ አለው። አሸባሪው ትነግ ከቀያቸው አፈናቅሎም ሀብት ንብረታቸውን የዘረፈባቸው የዋገምራ ብሔረሰብ አስተዳደር ወገኖች ቀን ለማሳለፍ ወደ ወገኖቻቸው ሲጠጉም የብናት ህዝብ ለጋስ እጁን ዘርግቶ ነው የተቀበላቸው። የብናትን እንደ ቤታቸው አድርገው ለተጠጉ እኚህ ተፈናቃዮች የወገኖቻችን ጉዳት የእኛም ነው በሚል በርካቶች የቻሉትን ድጋፍ እያበረከቱ ነው። በዋገምራ ልማት ማህበር ዋልማ አስተባባሪነትም በአዲስ አበባ አማራ ልማት ማህበር አልማ፣ ቁም ነገር ማህበር፣ አማራ ሴቶች ማህበርና አማራ ወጣቶች ማህበር የተሳተፉበት ከ2.6 ሚሊዮን ብር በላይ ግምት ያለው ድጋፍ ተደርጓል። በአዲስ አበባ የዋገምራ ተወላጆች ህብረት ኮሚቴ ሰብሳቢ አቶ ምትኩ በየነ ድጋፉን ሲያስረክቡም ለተፈናቃዮች አስፈላጊ ናቸው የተባሉ የምግብ አልባሳትና የምግብ ማብሰያ ቁሳቁሶችን ስለማቅረባቸው ገልጸዋል። የአማራ ወጣቶች በአዲስ አበባ፣ የአማራ ሴቶችን እንዲሁም በተመሳሳይ በአዲስ አበባ ቁም ነገር የሚባል ማህበር እንዲሁም ደግሞ የዋግ ተወላጆች ዋግ ውስጥ በዋልማ ጥላ ስር ያሉ የአካባቢ ተወላጆች አሉ። እነሱ እያንዳንዳቸው በማስተባበር የተገኘ ሀብት ይዘን የመጣ ነው። ለወገኖቻችን ይዘን የመጣ ነው ብርድ ልብስ፣ ኮምፎርት፣ አልባሳት፣ መኮረኒ እንዲሁም ደግሞ ለማብሰያ አገልግሎት የሚውል በዋግ ልማት ማህበር በአብይ ኮሚቴው በተሰበሰበው ገንዘብ የተገዙ ከ72000 በላይ የሚሆኑ የተለያዩ ቁሳቁስ ማቴሪያሎችን ጭምር ገዝተን የመጣ ነው። በሁለት ኤፍኤስአር መኪና በጠቅላላ ግምቱ ከ2.6 ሚሊዮን ብር በላይ የሚገመት የተለያዩ ቁሳቁሶችን ነው ተደራሽ ያደረግ ነው። ወገን በጠላት እየተሳደደም ከቤት ውጭ እየዋለና እያደረ የተቻለውን ድጋፍ አለማድረግ የህሊና ጸጸትን የሚያስከትል ነው የሚሉት አቶ ምትኩም ቀን እስኪያልፍ መተባበር እንደሚገባ ማሳሰቢያ ያዘል መልእክታቸውን አስተላልፈዋል። በቀጣይ ደግሞ በቂ የሆነ ፍራሽም ብርድ ልብስም የተለያዩ ቃል የገቡ አካላት አሉ። እሱም በማስተባበር ለህብረተሰቡ ተደራሽ እንዲሆን የማድረግ ስራ መስራት አለብን ብለን እየሰራን ያለ ነው። የዋግ ተወላጆችም ሆኑ የልማቱ ደጋፊዎች ወይም ደግሞ ማንኛውም ኢትዮጵያዊ የጋራ ሀገር ነው ያለን፣ ሁሉም ሰው ያገባዋል። ስለዚህ የህዝቡን ችግር ግምት ውስጥ በማስገባት በተግባር መደገፍ ተገቢ ነው። ይሄ ጊዜ ያልፋል፣ መልካም ጊዜ መምጣቱ አይቀርም። ስለዚህ ህዝባችን ወደ ቀየው ተመልሶ እስኪሄድ ድረስ እኛ ተመችቶን በጥሩ ሁኔታ ላይ ኖረን ጥሩ እንቅልፍ ሊወስደን አይገባም።
ወገነህ እየተሰቃየ አንተ የተሻለ ኑሮ መኖር ትርጉም የለውም ህሊና ላለው ሰው የህዝብ ጠላት የሆነው ትነግ በግፍ ያፈናቀላቸው እኚህ ወገኖች ለገጠማቸው ማናቸውም ችግር ያማራ ወጣቶች ከጎናቸው ይቆማሉ የሚሉት ደግሞ ያማራ ወጣቶች ማህበር ሊቀመንበር አቶ አባይነህ ጌጡ ናቸው። ያማራ ወጣቶች ማህበር ከነዚህ እናቶች ተፈናቃይ ከሆኑ ወንድሞቻችንና አባቶቻችን ጋራ አብረን አለን። የናንተ ህመም የናንተ ስሜት የኛ ስሜት ነው የሚለውን ለማሳየት ነው እንጂ ይሄ ችግር በዚህ ድጋፍ የሚያልቅ ወይ የሚፈታ አይሆንም። ከክልሉ ውስጥም ከክልሉ ውጭም ያለን ህዝብ በአንድነት መንቀሳቀስ አለበት ማለት ነው። በአንድነት መንቀሳቀስ እንችል በእርግጠኝነት አሁን ያሉብንን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆኑ ችግሮችን መፍታት እንችላለንና እነዚህን ችግሮች ለመፍታት ቅድሚያ አንድነት ነው ብዬ አስባለሁ። ከዛ ቀጥሎ መደራጀት ነው። በወገን ላይ የተፈጸመ ያለውን ችግር በዘላቂነት ለማስቆምም አሸባሪው ትነግ መቀበር አለበት በሚል የአማራ ወጣቶች በተለያዩ ግንባሮች ከጠላት ጋር እየተናነቁ ነው። ለነገ የጋራ ድላችንም ዛሬ በአንድነት መቆም ይኖርብናል ብለዋል አቶ አባይነህ። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን ከብናት። የኢፌዴሪ ፕሬዝዳንት ጽህፈት ቤት ኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአሸባሪው የትነግ ወራሪ ኃይል ተፈናቅለው በደሴ ጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮች የምግብ እህልና አልባሳት ድጋፍ አደረገ። ድጋፉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከዚህ በፊት በደሴ ከተማ ተገኝተው ከቀያቸው የተፈናቀሉ ወገኖችን በጎበኙበት ወቅት የተመለከቷቸውን ክፍተቶች ለመሙላት የተደረገ መሆኑ ተመላክተዋል። ማሌት ተፈራ ተጨማሪ አላት። አሸባሪውና ወራሪው የትነግ ቡድን በፈጸመው ወረራ ምክንያት በርካቶች ከቀያቸው ተፈናቅለው በደሴ ከተማ ጊዜያዊ መጠለያ ጣቢያ ውስጥ ማሳለፍ ከጀመሩ አያሌ ቀናትን አስቆጥረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከቀናት በፊት በቦታው ተገኝተው ተፈናቃዮችን በጎበኙበት ወቅት የነበሩ ክፍተቶችን ለመሙላት ለተፈናቃዮቹ ይዘውት ከመጡት ድጋፍ በተጨማሪ ሌሎች ድጋፎችን ለማድረግ ቃል በገቡት መሰረት በፕሬዝዳንት ጽህፈት ቤታቸው በኩል 650 ሺህ ብር የሚገመት የምግብና የቁሳቁስ ድጋፍ አድርገዋል። ድጋፉን ለማስረከብ በቦታው የተገኙት የፕሬዝዳንት ጽህፈት ቤት አስተዳደርና ፋይናንስ ዳይሬክተር ዮናስ ተረፈ፣ ክብርት ፕሬዝዳንታችን ባለፈው ጊዜ በዚህ በአሸባሪው ህወሓት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለማየት ወደዚህ ወደ ደሴ መምጣታቸው ይታወቃል። በዛን ወቅት እንግዲህ ሲመጡ ቃል ገብተው ነበር ድጋፍ ለማድረግ። እሱን ምክንያት በማድረግ ዛሬ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ከኢትዮጵያ ቀይ መስቀል ጋር በመተባበር ይዘን መጥተናል። አቶ ዮናስ አክለውም የፕሬዝዳንት ጽህፈት ቤት ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር ለተፈናቃዮቹ ወገናዊ አለኝታነቱን ያሳየበት ድጋፍ ነውም ብለዋል። ግምታቸው ወደ 650 ሺህ ብር የሚሆን ይሆናል ማለት ነው። ይህን ድጋፍ ነው ከኢትዮጵያ ቀይ መስቀል ጋር በመተባበር ዛሬ እዚህ የተገኘ ነው። ድጋፉን የተረከቡት የሰሜን ወሎ ዞን አስተዳዳሪ ወልደ ትንሳኤ መኮንን ለተደረገው ድጋፍ ምስጋናቸውን አቅርበው ከጊዜ ወደ ጊዜ እየጨመረ የመጣው የተፈናቃዮች ቁጥር የበርካቶችን ድጋፍ ይሻልም ብለዋል። በጥላት የተያዙት ወረዳና ከተማ አስተዳደሮች ከጥላት እስካልጸዱ ድረስ ተፈናቃዩ በየጊዜው እየመጣ ስለሆነ ከጊዜ ወደ ጊዜ ቁጥሩም እየጨመረ ስለሆነ ድጋፎች ተጠናክረው የተወሰነውን የዕለት ሁኔታ የመደገፉ ሁኔታም አዳጋች ስለሚሆን ሁሉም ሰው ይህንን ሁኔታ ተገንዝቦ ድጋፍ ማድረግ ይገባዋል የሚል ነገር አለ። ይህንን ጁንታ ከአካባቢው አስወጥተን ወደ ቦታችን በምንመለስበት ጊዜ ለተደረገልን ድጋፍ የምናመሰግንበት ቀን ሩቅ አይደለምም ብለዋል። በአጭር ጊዜ ይህን ጥላት ጠራርጎ በማውጣት ወደ ቦታችንም እንመለሳለን። በጠቅላላ በቦታችን ሆነን ደግሞ ሁሉም ድጋፍ ላደረገልን አካላት በሙሉ ምስጋናችንን የምናቀርብበት ጊዜ አጭር ይሆናል ብዬ አምናለሁ። በቦታው ተገኝተው ድጋፉን የተረከቡት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ መሳይ ማሩ ለተደረገው ድጋፍ በተፈናቃዮቹ ስም ምስጋናቸውን አቅርበው በመንግስትና በበጎ አድራጎት ድርጅቶች በኩል የሚደረገው ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። የፕሬዝዳንት ጽህፈት ቤት አስተዳደርና ፋይናንስ ዳይሬክቶሬት ምግብ ነክ የሆኑ ምግብ ነክ ያልሆኑ ድጋፎች አድርጎልናል። እንግዲህ ወደ 350 ብርድ ልብስ፣ ወደ 400 ፍራሽ እንደዚሁም ሌሎች ቁሳቁሶችን ድጋፍ አድርጎልናል። እንግዲህ ጠቅላላም ወደ 650 ሺህ እና ከዛ በላይ የሚገመት ቁሳቁስ ነው ድጋፍ ያደረግልን። ስለዚህ ይሄ ድጋፍ በመደረጉ የነበሩ ክፍተቶችን ጋፖችን ለመሙላት አስተዋጽኦ ስለሚያደርግ የተደረገልን ድጋፍ በጣም ጥሩ ነው። ትሮፒካል ፋርማ ትሬዲንግ በአሸባሪው የትነግ ወረራ ምክንያት ከሰሜን ወሎ ዞን ተፈናቅለው በደሴ ጊዜያዊ መጠለያ ለሚገኙ ተፈናቃዮች ከ600 ሺህ ብር በላይ ወጪ በማድረግ የአልባሳትና የምግብ እህል ድጋፍ አደረገ።
የተደረገው ድጋፍ በደቦሎ ዞን ቀይ መስቀል ማህበር በኩል ለተፈናቃዮች የተሰራጨ ሲሆን ድጋፉን አጠናክሮ እንደሚቀጥልም ፋርማ ትሬዲንግ ገልጿል። አኗራ ባቢ ዝርዝራለው። ንግቡድን በፈጸመው ወረራም በርካታ ዜጎች ተፈናቅለዋል። ትሮፒካል ፋርማ ትሬዲንግ ተፈናቅለው በደሴ ከተማ ለተጠለሉ ወገኖች ድጋፍ አድርጓል። ትሬዲንጉ ያደረገውን ድጋፍ በአካል በመገኘት ያስረከቡት አቶ ይትባር ካስታጥቂ ትሮፒካል ፋርማ ትሬዲንግ ከ600 ሺህ ብር በላይ ወጪ በማድረግ ለተፈናቃይ ወገኖች በቀይ መስቀል በኩል ድጋፍ ማድረጉን ገልጿል። አሁን በሁለት መስፈን በጎንደርና በወሎ ነው። አጠቃላይ ዘይት አለ፣ ዱቄት አለ፣ አልባሳት አለ። አጠቃላይ 1.2 ሚሊዮን አካባቢ ነው በሁለቱም በኩል በጎንደርም በወሎም። በደሴ 600 ሺህ ነው አጠቃላይ። ወደ 500 ሺህ ድርጅቱ ነው ትሮፒካል ፋርማ ትሬዲንግ ድርጅቱ ነው የቻለው። ሌላውን 100 ሺህን ሰራተኞችና ከቤተሰቦቻችን አሰባስበን አልባሳት ገዝተን አልባሳት ይዘን ነው የመጣ ነው። ድጋፉ የምግብና የአልባሳት ቁሳቁሶች ተካተውበታል። የደቦሎ ዞን ቀይ መስቀል ማህበር አስተዳደርና ፋይናንስ ኃላፊ አቶ አብታሙ ዳምጤ በማህበሩ በኩል በርካታ ድርጅቶች ለተፈናቃይ ወገኖች ድጋፍ ማድረጋቸውን አስታውቋል። ትሮፒካል ፋርማ ትሬዲንግም ላደረገው ድጋፍ አመስግኗል። አቶ አብታሙ እንግዲህ ማህበረሰቡ ከአለው አሁን በተለይ በዚህ ከሰኔ ጀምሮ በተፈጠረው ግጭት ከዚህ ከሰሜኑ የሀገራችን ክፍል ኮልዲያ፣ ከመርሳ፣ ከሰቆጣ ከተለያዩ የሀገራችን አካባቢዎች ወደዚህ ወደ ደሴ ከተማ ተፈናቅሎ ለመጡት ህዝብ ህብረተሰባችን ባገኘው ባለው አጋጣሚ ከፍተኛ የሆነ ድጋፍ እያደረገ ነው ለህዝባችን በተቋማችንም በኩል እንደገና ደግሞ ግለሰቡ በሰዎች ደግሞ በራሳቸው በኩል ያው ለተረጁ ቀጣይ እያደረሱ ነው። እንግዲህ ዛሬ ደግሞ ይሄንን እርዳታ ይዞ የመጣው የትሮፒካል ፋርማ ትሬዲንግ በእኛ በቀይ መስቀል በኩል እንዲሰራጭለት ስላመጣ እኛም ደግሞ ቀጥታ ለተጠቃሚው የምናደርስ መሆኑን በዚህ አጋጣሚ ከፍተኛ የሆነ ድጋፍ ነው ያደረገው። በተጎጂዎች ስም ከፍተኛ የሆነ አድናቆት አለ። ትሮፒካል ፋርማ ትሬዲንግ ያደረገውን ድጋፍ በአካል በመገኘት ያስረከቡት አቶ ይትባረክ ወደፊትም ድጋፉ ተጠናክሮ እንደሚቀጥል ገልጸዋል። ወደፊት ያው ከድርጅታችን ከትሮፒካል ፋርማ ትሬዲንግ ባለቤት ከዶክተር አስፋው ተፈሪ ጋር በመሆን የተሻለ ከዚህ የበለጠ ለማድረግ እስኪ ቃል እንገባለን። በዚህ አጋጣሚ ባለሀብቶች፣ ወጣቶችና ድርጅቶች ድጋፋቸውን እንዲቸሩም ተጠይቋል። የአዊ ብሔረሰብ አስተዳደር በተነግ ተፈናቅለው በእናትና ደብረታቦር ለሚገኙ ወገኖች ድጋፍ አደረገ። ብሔረሰብ አስተዳደሩ ድጋፉን አጠናክሮ እንደሚቀጥልም አስታውቋል። እያየሁ ተስፋውን ተጨማሪ አለው። ባዊ ብሔረሰብ አስተዳደር የ9 ወረዳዎችና የ7 ከተማ አስተዳደር ኗሪዎች ናቸው። በአሸባሪው ትነግ ተፈናቅለው እብናትና ደብረታቦር ለሚገኙ ተፈናቃዮች ድጋፍ ያደረጉት ድጋፉ ከነጋዴው ማህበረሰብ፣ ከመንግስት ሰራተኞች፣ ከአርሶ አደሮችና ከሌሎችም ኗሪዎች የተውጣጣ ምግብ፣ አልባሳትና ሌሎችም አስፈላጊ ቁሳቁሶችን ያካተተ መሆናቸውን የገለጹት በእብናት ከተማ ተገኝተው ድጋፉን ያስረከቡትና በብሔረሰብ አስተዳደሩ የድጋፍ አሰባሳቢ ኮሚቴ አባል አቶ መልካም አሳይ ናቸው። የዕለት ቀለብ የሚሆንና የተለያዩ አልባሳት ያሉበት ነው። አልባሳት ብቻ አይደለም፣ ዘይት፣ የጥራት መጠበቂያ ሳሙና እና ሌሎችም ሆነው በሰብል ብቻ ወደ 1435 ኩንታል የሚሆን ለዕለት ቀለብ የሚሆን ለሁለቱም ጣቢያዎች ለደብረታቡርና ለብናት ጣቢያዎች የሚሆን ይዘን መጠናል። በአጠቃላይ 17 መኪና ነው ይዘን የመጣ ነው። ከ17ቱ መኪናዎች 8ቱ መኪናዎች እዚህ ብናት ቁሳቁስ ጭነው የመጡ ናቸው። 9ዩ መኪናዎች ደብረታቡር። በአጠቃላይ የሁሉም ድምር ሆኖ 25.5 ሚሊዮን ብር አካባቢ የሚጠጋ ሀብት ነው። ይሄ ከህዝቡ የተሰበሰበ ሀብት ነው። ህዝቡ ይህንን አስተዋጽኦ ያው አድርሱልን ብሎ እኛ በወኪሎች አማካኝነት የላከን ነው። ወደዚህ ጣቢያ ብቻ የመጣው በገንዘብ ሲተመን ወደ 17 ሚሊዮን ነው። በብሔረሰብ አስተዳደሩ የሚደረገው ድጋፍ ተጠናክሮ ይቀጥላል የሚሉት አቶ መልካሙ ትነግ የሚያደርሰውን ችግር በዘላቂነት ለመፍታት የውስጥ ተባባሪዎችን መታገል ትኩረት ሊሰጠው የሚገባ ነው ብለዋል። ጁንታው ተወግዶ አካባቢያችን ሰላም ሆኖ ተፈናቃዮችም ወደ አካባቢያቸው እስኪመለስ ድረስ ያለንን አቅማችን የፈቀደውን ድጋፍ ሁሉ አጠናክረን የምንቀጥል መሆኑን በእኛም በህዝቡም በኩል በእምነት የተያዘ ጉዳይ ነው። በአማራ ህዝብ ላይ በደልና ግፍ እየሰራ ያለው ጁንታው ብቻ አይደለም። የጁንታው ተላላኪ የሆነ የጥቅም ተጋሪ የሆነ በውስጣችንም ያለ ኃይል አለ በየደረጃው። ይሄን መንግስትም ህዝብም ቆርጦ መዋጋት መታገልና ማጥፋት ያለብን ነው። የፋክታ ለኮማ ወረዳን ወክለው ድጋፉን ለማስረከብ እብናት የተገኙት ወይዘሮ አተላይ ታፈረ የመጣው ድጋፍ በፍጥነት ለተጎጂዎች እንዲደርስ ጠይቀዋል። ዱቄት አምጠናል፣ ሽሮ አምጠናል፣ በርበሬ አምጠናል፣ በሶ አምጠናል፣ ድንች አምጠናል፣ ሸት በቆሎ ተፈልፍሎ ወዲያው እንዲቆሉት ብለን አምጠናል። ኮቸሮ ይዘን መጠናል።
ይሄ ተሎ ሊደርሳቸው ይገባል። እንቀጥላለን፣ እንደግፈ ድጋፍ እናሰባስባለን፣ ቀጣይ ምን መጣለን። በብናት ከተማ የተፈናቃዮች ድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ጌትነት ነው። ወገን ወዳዱ ያዊ ብሔረሰብ አስተዳደር ህዝብ ለተፈናቃዮች ላከው ድጋፍ በአስፈላጊ ወቅት የደረሰና ችግሮችንም የሚያቃልል ነው ብለዋል። ከሁለት መኪና በላይ የሚሆነው ስናየው ከህፃናት እስከ አዛውንት ለሚሆኑ ሰዎች አገልግሎት የሚውል አልባሳት ነው የመጣው። እውነት ለመናገር ይሄ ከሚበላው በላይ ቅያር ልብስ የሌላቸው ወገኖቻችን ስለነበሩ ይህንን ችግር በብዙ መንገድ የሚያቃልል ነው አልባሳቱ። ድጋፉን በፍትሐዊነትና በአጭር ጊዜ ውስጥ ለተፈናቃዮች እንደሚሰራጭ ገልጸው ሌሎች ድጋፍ አድራጊ ድርጅቶች፣ ግለሰቦችና የመንግስት ተቋማት ድጋፍ ይዘው ለመምጣት ሲያስቡ ቀድመው አስፈላጊና የጎደሉ ነገሮችን መረዳት ቢችሉ ስራው ውጤታማ ይሆናል ሲሉ አስረድተዋል። ቶሎ ተደራሽ እንዲሆን ሰዎቹ በአይነት ተመዝግበዋል። ህፃናት፣ ነፍሰ ጡሮች፣ አጥቢዎች፣ አዛውንቶች፣ ወጣቶች ተብለው በእድሜ ደረጃቸውና እንደየ ማህበረሰብ ክፍሉ ተለይተዋል። መረጃቸው ቀጥታ ሳይውል ሳያድር ምናልባት ዛሬ ሊደርስ ይችላል፣ ነገ ጠዋት ለማህበረሰብ ክፍሎቹ ይሰጣል። በእርግጠኝ አልባሳቱ አሁን መምሻውን ተሰራጭቶ ያመሻል። በተለይ ፋስት ፉዶቹ እንዳይበላሹ ተሎ መበላት ያለባቸው፣ ተሎ ለማህበረሰቡ ለህፃናት እናቶች መድረስ ያለባቸው ግን እንዲደርሱ ባጭሩ ቶሎ ለማህበረሰብ ክፍሉ እንዲደርስ እናደርጋለን ማለት ነው። ለሚመጡ ወገኖቻችን በዚህ አጋጣሚ የማስተላልፈው መልእክት ቢኖር ምንድነው፣ ድግግሞሽ እንዳይኖር መጀመሪያ ክፍተቱን መለየት፣ ከኮሚቴው ጋር መገናኘት፣ ምን ያስፈልጋቸዋል ብሎ ባለው ጋፕ ሰው ድጋፍ ቢያደርግላቸው ለነኚህ ሰዎች የበለጠ ጠቃሚ ይሆናል ማለት ነው። ዋገምራ ብሔረሰብ አስተዳደር ተፈናቅለው የብናት ከተማ በትምህርት ተቋማት ውስጥ ተጠልለው የሚገኙ ተፈናቃዮች ቁጥር ይህ ዜና እስከተጠናቀረበት ጊዜ ድረስ 18,000 በላይ መድረሱ ተጠቁሟል። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን እብናት። በሀገር ውስጥና በውጭ የሚኖሩ የወሎ ተወላጆች በአሸባሪው የትነግ ወራሪ ኃይል ለተፈናቀሉ ዜጎች ከ15 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ አደረጉ። የደሴ ከተማ አስተዳደር ለተፈናቀሉ ወገኖች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። አሊ መር ተጨማሪ አለው። በአሸባሪውና ወራሪው የተነግ ቡድን ጥቃት ምክንያት ከቤት ንብረታቸው ተፈናቅለው በደሴ ከተማና በተለያዩ አካባቢዎች ለሚገኙ ወገኖች ድጋፍ ያደረጉት በአዲስ አበባ የባዩሽ መስጂድ፣ የነጃሺ በጎ አድራጎት ማህበርና በሀገር ውስጥና በውጭ የሚኖሩ የወሎ ተወላጆች ናቸው። ድጋፉን ለደሴ ከተማ አስተዳደር ምክትል ከንቲባና ለሰሜን ወሎ ዞን አስተዳዳሪ ያስረከቡት ኢንጂነር ኡስታዝ በድር ሁሴን፣ ኡስታዝ ኑረዲን ኢድሪስና አቶ ያየሱ ባለው የተፈናቀሉ ወገኖችን መርዳት የሁሉም ኢትዮጵያዊ ግዴታ መሆኑን ገልጸው ከ15 ሚሊዮን ብር በላይ የሚያወጡ የምግብና አልባሳት ድጋፍ አድርገናል ብለዋል። በነጃሺ በጎ አድራጎት ድርጅት ስር የተዋቀረ አገር አቀፍ የእርዳታ አሰባሳቢ ኮሚቴ አለ። በዛ በኩል የተሰባሰበ ወደ 14 መኪና ምግብ ነው እና አልባሳት ነው ይዘን የመጣ ነው። የህፃናት፣ የአዋቂ፣ የሴት አልባሳቶችን፣ የንጽህና መጠበቂያ ቁሳቁሶችን፣ ብርድ ልብሶችን፣ የህፃናት መጫወቻ ኳሶችን ጭምር ይዘን መጥተናል። እነዚህ ቁሳቁሶች በአጠቃላይ ወደ ብር ስንቀይራቸው ወደ 6 ሚሊዮን ብር የሚጠጉ ቁሳቁሶችን አጠቃላይ ይዘን የመጣ ነው። በወረዳችን ከሚገኘው ባዩሽ መስጊድ አስተዳደር ጋር በመነጋገር ወደ 5 መኪና የሚሆን ግምቱ ወደ 5 ሚሊዮን የሚገመት በአይነትና በካሽ በዚህ እንደምታዩት አሁን እንዳየ ነው ለተፈናቃይ ወገኖቻችን ለወገን ደራሽ ወገን ነው በሚል አሰባስበን ነው ዘን የመጣ ነው ማለት። ድጋፉ ተጠናክሮ እንደሚቀጥልም ኢንጂነር ኡስታዝ በድር ሁሴንና ኡስታዝ ኑረዲን ኢድሪስ ተናግረዋል። ማንኛውም ኢትዮጵያዊ ወገኑ አደጋ ላይ ወድቋል። በዚህ ሰዓት ማንነታችን የሚፈተንበት ሰዓት በመሆኑ ሁላችንም የምንችለውን ያክል ርብርብ ማድረግ መቻል አለብን። መድኃኒቶች ያስፈልጋሉ። የመድኃኒት ፋብሪካዎች፣ አስመጪዎች በዚህ ላይ ከፍተኛ ርብርብ እንድታደርጉ ጥሬን አቀርባለሁ። ዛሬ ስሜት የሚነካ ነገር ነው ያየነው። አዲስ አበባ እያለን በሶሻል ሚዲያ በሚዲያ መሰማቸው ነገሮችን የምትከታተለው ግን በተግባር መተሰታየው እጅግ ብዙ መስራት እንዳለብን ነው የምናስበው። ተፈናቃይ ወገኖችን መልሶ ለማቋቋም የድርሻችን እንወጣለን ያሉት ደግሞ በሀገር ውስጥና በውጭ የሚኖሩ የወሎ ተወላጆች ድጋፍ አሰባሳቢ ኮሚቴ አስተባባሪ ሀጂ ሲራጅ አደም ናቸው። ከክርስቲያን ወንድሞቻችንና ሙስሊሞች ተሰባስበን በተቻለ አቅም ከአሁን በፊት እንደዚሁ በደሴ ዙሪያ ወደ 300 ኩንታል መኮሮኒ፣ እዛ ደግሞ ወደ ድሮ ወረቃ፣ ብስኩትና የተለያዩ እቃዎች አድርሰናል። በዛሬው ዕለትም በእኛ በኩል እንደነገርኳቸው የተቋቋመ ኮሚቴ እነዚህ ወደ 7 መኪና የሚሆን ዶቄት፣ እንደገና ልዩ ልብሶች እነሱን ይዘን መጥተናል። የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሰይድ የሱፍ በበኩላቸው ለተደረገላቸው ድጋፍ ምስጋና አቅርበዋል። ብዙዎች ሆነን ለትንሾች ማቋቋም አይከብደንም፣ አያቅተንም።
ስለዚህ ሁሉም የኢትዮጵያ ህዝብ ዳር ሰዳር ዛሬ ችግሮቻችን ራስ በራሳችን ምንፈታ ካልሆነ በስተቀር ያለም አቀፍ ማህበረሰብ ያየነው ነው። ማንንም አልደረሰልን። ሌላ ቦታ ላይ የሆነ ነገር ሲሆን እንዴት ያደርጉ እንደሆነ እናቃለን። እኛ ላይ ግን ስካውን ድረስ የመጣ እንትን የለም። በጣም ደስ የሚለው ህዝቡ ይሄ ችግር ገብቶታል። አሁን ላደረጋችሁልን ነገር በጣም ከልብ አመሰግናለሁ። እነዚህን ሰዎች ዛሬም ብቻም ሳይሆን በቀጣይ ከጎናቸው እንድንሆን በዚያ አጋጣሚ ማሰሰብ ፈልጋለሁ።